እህቴ ከሆኑ ናፍቃኛለች። አሁን ምን እያደረገችው ነው? ነገ ልደትሽ ነው አይደል? የሆነ ነገር እናድርግ። የሆነ የሚያስደንቅ ነገር። ምን ይመስልሻል እህቴ? እሺ እንችላለን፣ አሁን እንችላለን። ግን ምን ማድረግ እንደምንችል ታውቂያለሽ አይደል? ሙሉ በቤተሰብ ለመዝናናት እንሂድ፣ ወይም ደግሞ አንተን ሰዎች ወደሚሄዱበት ቦታ ለአምስት ሰዎች በሚሆን ቦታ ማስያዝ እንችላለን። ጥሩ የሚሆን ይመስለኛል። በአምስት ሳንቲም ጭንቅላት ላይ የአስር ዶላር እና ምንድን ነው። ግን እንደዚህ ያለ ነገር ማድረግ አያስፈልግም። አዎ እህቴ፣ ያን ያህልም ትልቅ ነገር ማድረግ አያስፈልገንም። አምነን ከተቀበልን ሰዎችን በትንሽ ነገሮች ሊደሰቱ ይችላሉ። አባቴ ቤት እያለ እኮ በትንሽ ነገሮች እንኳን ደስ ሊለን አይችልም። የምልሽ ገባሽ? ታውቃላችሁ፣ ትንሽ ደስተኞች ስንሆን ጉሮሯችን ላይ ሄዶ ነው የሚጣበቀው። እባክሽ አንቺ እሱን ለእኔ ተይው። አባቴ ለተወሰኑ ቀናት እኔ ልከዋለሁ፣ ከዛ ትንታ ብቻ ነው የሚተርፈን። ለእኔ ተይው አልኩሽ። አዎ እህቴ፣ እናቴ ነገ አዋቂው ጋር ትሄዳለች፣ ከዛ ቤቱ የእኛ ይሆናል። እሺ ጥሩ፣ በጣም አሪፍ። ሁሉ ሰላም? አዎ ነው። ግን አባቴ ቢያውቅስ? አያውቅም። አባዬ ና። አባዬ፣ ወንድሜ ትኩሳት በጣም ከፍተኛ ነው። ና እስቲ። ያው ሁሌ ችግር አያጣችሁም አይደል? ችግር አያጣችሁም? ምን ሆነሃል? ይኸውልህ አባዬ፣ ወንድሜ ከፍተኛ ትኩሳት አለው እና ጉሮሮም ቆስሏል። ትኩሳት ነው ያልሽው? አዎ አባዬ፣ እንደዛ ነው ያልኩት። አባዬ በጣም እያመመኝ ነው። አይ አላየውም፣ ጆሮ ደግፍ ይዞኝ አያውቅም። ያስተላልፍብኛል ይሄ የማይረባ። ወደ ከተማ ሄዳለሁ፣ ከዛ ከሶስት ቀን በኋላ መለሳለሁ። ሐኪም ይዘህለት ልትመጣ ነው እንዴ አባዬ? የምን ሐኪም ነው? ለሁለት ቀናት ረፍት ሲያደርግ ይተወዋል። ለእናትሽ ከተማ ሄጄ የምሰራው ስራ እንዳለ ንገሪያት። በዚህ በሽታ ሁሉንም ልታስይዝ ነው። አንተም አትረባ። ሂድ እንዴ! አያችሁ አይደል? ነግሬያችሁ ነበር፣ አሁን ቤቱ የኛ ሆኗል። በሉ ኑ ትምህርት እናስጀምረው። ልዩን ተመኝ። እሺ ተመኝቻለሁ። በይ መልካም ልደት እህቴ። አመሰግናለሁ። መልካም ልደት ውድ እህቴ። የኔ ማር፣ የኔ እህትና ወንድም በመሆናችሁ በጣም ደስተኛ ነኝ። በድጋሚ ብወለድ እንኳን ደግሜ የእናንተ እህት መሆን ነው የምፈልገው። በጣም ነው የምወዳችሁ። እንዴት ነሽ? ምን እያደረግሽ ነው? ደህና ነኝ ውዴ፣ ደህና ነኝ። እህቴ ኡሙዚ ነች እና ደግሞ ዋና ዋና የቤት እቃዎችን ይዛ መጣች። ከዛ እሱን አስቀመጥንና ሌላ የሚያስፈልገንን ለመገዛዛት እዚሁ አቅራቢያችን ካለው ገበያ አብረን ወጣን። አሁን ኩሽና ውስጥ ነን፣ ምግብ እያበሰልን ነው። ኦ በጣም ደስ ይላል። ዛፈርስ ደህና ነው? የት ነው? ቤት የለም እንዴ? ጠንካራ ሰራተኛ ሆኗል ውዴ። በጣም በጠዋት ወጥቶ ወደ ሞት አካባቢ ነው የሚመለሰው። ስራውን መተው አይችልም። ተመልከች፣ መጣ መሰለኝ። በኋላ ደውልሻለሁ። እሺ ውድ እህቴ። እሺ ቻው። አምላኬ ሆይ፣ ገና በመጀመሪያ ቀናችሁ ለምንድን ነው ወደ ስራ ሄደው? መቼም አንደበት ኖሮኝ ስለ ህይወታቸው ምንም ነገር ማለት አልችልም። ልክ የራሴ ህይወት እንዳማርልኝ ነገር። እንኳን ደህና መጣ ውዱ ባሌ፣ እንኳን ደህና መጣ። እህቴ ኡሙዚ ናት። ኩሽና ውስጥ ምግብ እያበሰልን ነው። ዛሬ በጊዜ መጣ። እንኳን ደህና መጣሽ እህቴው። አመሰግናለሁ ልጄ። አንተም እንኳን ደህና መጣ። መቸገር አልነበረብሽም። ኧረ በጭራሽ በጭራሽ። ሬጅፕ ሰላም ብሎሃል። ሰርጋችሁ ላይ መምጣት አልቻልንም። ስለ ሁሉም ነገር እናመሰግናለን።
እነዚህ ሁሉ ከየት ነው የመጡት? እኛንን ማለቴ እህቴ ሙናት ያመጣችሁ? እዚህ አቅራቢያ ካለው ገበያ ነው የገዛናቸው። ዛሬ መጀመሪያ ቀናቸው አይደል? አሁን ምግብ መብላት አለባችሁ። በይ በቃ ሁሉ ሄድ ሻዴ። ሄጄ ለልጆቼ ምግብ ማብሰል አለብኝ። እሺ በሉ መልካም ምሽት። እህቴ ኡሙ በጣም አመሰግናለሁ ከምሬ ነው። እባክሽ ውድ አይገባም። በፈልግሽ ሰዓት አስፈልግሽ ጥሪኝ እመጣለሁ። መልካም ምሽት ልጄ። መልካም ምሽት። ሂድና እጅህን ታጠብ፣ እኔ ምግቡን አቀራርባለሁ። ምን እያደረክ ነው ዛፈር? ምን እያደረክ ነው? ወይ ምን ነበር ያልኩሽ? ምን ነበር ያልኩሽ? እህቴ ኡሙ መሄድ ስትፈልግ እኮ ነው ዛፈር። አትመልሽልኝ። አልነገርኩሽም? ምን ሳታሳውቂ ወደ ውጭ እንዳትወጪ አላልኩም? ይመስለኛል ያለ ጉልበት የሚገባሽ አይነት አይደለሽም። ግልጽ ነው። ለኮይ ዘሪት ድማ ከህቷን ለምን እንደፈለኩ አስጠይቀኝ መመለስ አልቻልኩም ነበር። እንኳን ማሊ ስለቤት አሻሻጮቹ አውርተው ሁኔታውን እንድናመልጥ ረዳን። ወይዘሪ ዴኒስ ለምን እንደ ሁሉንም ነገር በድብቅ የምናደርገው? አይ አሁን ገና እኛ ምርስ በራሳችን አልተዋወቅንም። በኋላ ያለውን ሁኔታ ከተረዳዳን በኋላ እናሳውቃቸዋለን። እስካሁን ምን እንደሆነ አልገባንም እንዴ? ማለቴ አዎ ተረድተናል። ግን በእኔ በኩል በደንብ ገብቶኛል። ራሴን ማሳየትና ምን እንደተረዳው ለማሳየት ይችላልው። ማለቴ አንቺ እንዳደርገው ፍላጎትሽ ከሆነ ይርማክ ታውቃለች እንዴ? እስካሁን አይ የዛኔ ሰማይ ነው የሚደፋው። ምንድነው የማደርገው? እኔ እንደሚሆን አደርገዋለሁ። እሱ የኔ ሥራ ነው። ከማን ነው የተደበቀን ያለነው ወንድሜ? ቀልዱ አልገባኝም ሰላዩ። ስማኝ ይሄ ቦታ ምንድነው? ሰዎች ቢያዩን አያምኑም። ሌላ ቦታ ማግኘት አልቻልክም ነበር? ምን ማድረግ እችላለሁ? ሰሞኑን የገንዘብ ጥረት ላይ ነኝ። ታውቀለ በሰርጉ ምክንያት ማለት ነው። በላሁን ተነስ ወደ መጠጥ ቤት ልውሰድህ። ይሄን እኔ ከፍላለሁ። አይ አይ ለሊቱ ሙሉ ሐሳብ ሆኖብኝ ነው ያደረው። እና ደግሞ አንተ እንድትከፍልልኝ አልፈልግም። በጣም ናፍቀሽኛል። ወንድሜ የት ነው ያለው? እዚህ መሆንን ስለሚያውቅ አሁን ይመጣል። በቃ መሄዴ ንገሪው። ፊልም ቤቱ ባዶ ነው። ፊልሙ መጥፎ ነው ወይስ ሌላ ምክንያት አለው? ሙሉ ሲኒማውን ያስያዝ ነው። ምን? ሙሉን ያስያዝ ነው። እየቀለድክ ነው አይደል? አይደለም። ሰውዬው አብዷል መሰለኝ። ሙሉ ፊልም ቤቱን አዘግቶታል። ውይ ደስ ሲል። አሁን እጇን ይዛለሁ። እንደዚህ ነው አይደል? በጭራሽ። ለምንድን ነው በመጀመሪያ ቀጠሮ እጇን የሚይዘው? ልክ አይደለም አይደል? ለምንድን ነው የሚይዘው? ሰውዬ ለአንተ ብላ ሰርጓን ትታመታለች። አንተ እጇን ስለመያዝ ታወራለህ? ምን ደደብ ነህ? ምን አይነት ፊልም ነው? ግን እኮ ይሄ የቁምሬ ሰዎች ፊልም ነው።
በጣም ይቅርታ አድርግልኝ ወይዘሪ ዴኒስ። ይሄ እዛ የማይረባ አሊ ስራ ነው። አይ አይ እንደዚህ አይነት ፊልም ወዳለሁ። የእውነት የምሬን እኮ ነው የምልህ። ጥሩ ነው የሚያስጠላ ግን ደስ የሚል በጣም ምርጥ ነው። ዴኒስ ከሰርጉ በኋላ የስራ ቦታው ላይ እንዳሮጌ ቦርሳ ነው ጣለች። ለምን እንደሆነ ታውቃለህ? ያንን ድንጋይ ሰርሜትን እንደልቦ አለማግኘት። ስማኝ፣ ነገውኑ በጧት ወደ አእምሮ አማካሪ ይዤ እሄዳለሁ። ሁሉ ነገር ላይ በጣም ተጠራጣሪ ሆነሃል። ከሌላ ሰው ጋር ብትሆን ኖሮ ምንም ግድ የለኝም ነበር። ግን ያ ሰውዬ ጥሩ ሰው አይደለም፣ ሽፍታ ነው። አንድ ቀን እውነቱን ስታውቅ በጣም ረፍጆ ነው የሚሆነው እና ከባድ ስቃይ ውስጥ ነው የምትገባው። እና እኔ ደግሞ አይኔ እያየ ይሄ እንዲሆን አልፈቅድም። አንተም መፍቀድ የለብም። አቤት ፍራት። ይኸውልሽ ናሪን፣ እንደሚመስለኝ ከሆነ የያዙኝ ነገሮች ትቶ መሄድ ለእኔ በጣም ከባድ ነው። አይሆንም፣ አውቃለሁ። ማን ያውቃል ስንት መጥፎ ነገሮችን ልትነግርኝ እንደፈለግሽ። በዚህ ነገር እኔ ላይ መቀለድ አትችልም ፍራት። አዎ የምሬ ነው። በደንብ ስማኝ፣ በውስጤ ከአንተ ጋር ለሰዓታት ስጣላ ነበር የነበረው። ናሪን፣ እዛ በመጣና አንድ ላይ እየተጫጫኋል ብንጫወት ደስ ይለኛል። አይ አይ፣ እንድትመጣ አልፈልግም። አትምጣ። እሺ፣ ደህና ሁኚ። እሺ ደህና ሁን። የምታደርገው ነገር ምን እንደሚባል ታውቃለህ? ክህደት ይባላል። እሺ፣ ለፍቅር ብዬ ምንም ነገር ማድረግ እችላለሁ። እንደዛ ነው እንዴ ውዴ? እገልሃለሁ። እሺ እገልሃለሁ። በጣም ቆንጆ ነሽ። ይሄ ላንቺ ነው። አመሰግናለሁ። እሺ እንቀመጥ። በቃ አዎ ይመስለኛል። ግን አሁን ምንም ነገር አላናግርህም። እሺ ፍራት? ሰውዬ ዴኒዝን አታውቃትም እንዴ? ይህንን ልክ እንደ ለውጥ ነው የምታየው። የተለያዩ ቦታዎች እየሄደች ነው። ያ ሰውዬ ደግሞ ለየት ያለ ሰው ነው። አይ አይደለም፣ እንደሱ አይነት ነገር አይደለም። ኢርማ ከራሱ አሳስቦታል። እርዳታዬን ጠይቃ ነበር። ለመጀመሪያ ጊዜ ትክክል ተናግራለች። የድሮ እጮኛዋ እንደመሆኔ መጠን ቢያንስ ካጠገቧ አልሆን ይገባል አይደል? እንደዚህ ህይወቷ እንድታበላሽ በፍጹም መፍቀድ የለብንም። ልክ ነህ። በእውነት ይሄ በጣም ጥሩ ነው። ተመልከት፣ ተመልከት። አይ ውይ፣ ምን እንዳደረገ ተመልከት። ጥሩ ነው አይደል? ምኑ ነው ጥሩ? ሰውየውን በላው። ውይ በጣም ደስ ይላል። የማይረባ ጭንቅላት ነው ያለሃል። የማትረባ ነህ አንተም፣ ስራህም የማትረባ። ይሄ ምንድን ነው? ፊልም መሆኑ ነው? ምን አይነት ፊልም ነው? ፊልሙ ምን ሆኖ ወንድሜ? ስለ ቁም ሬሳዎች እኮ ነው። ቆይ ያስፈራ ነበር እንዴ? የእውነት ፊልሙ ምን አይነት እንደሆነ አላወቅኩም ነበር። በመጨረሻው ሰዓት ነው ፊልም ቤቱን ራሱ ማስያዝ የቻልኩት። ተነስ፣ ሄደህ አናግራቸውና ፊልሙን እንዲያቆሙት ንገራቸው። እና እሷን ይዘሃት ውጣ። እንዴት ነሽ?
ከጧቱ ትንሽ ደና ተመስያለሽ። አረ ባከ ሰርምት ጋር እጄ ነበር እና አብረኑና አወራ በርቅ ደክሞ ነበርና ተኛው። ይገርምሻል ግን ሙሉ ሐሳቤ እዚህ ነበር እና ዴኒዝም እዚህ ተሆናልሽ በያስበይ ነበር። አይ ሄዳለች እዚህ ጥላይ ነው ሄደችው ግን ልክ ነበርች። እስኪ ስለቻ ድረስ ነው ያወራኋት ያለ ማቋረጥ ነበር ሳውራ የነበረው። ብዙ አይነት ጥያቄ ስጠይቃት ነበር ግን በመጨረሻ ማርቻለችም። ግን እኔም በሆንኩ ትክክል ነኝ አይደል እንዴ? እኔን ማንንም ሰው ሊረዳኝ አይችልም። አቶ ሰርሚት ወደ መጸዳጃ ቤት ሄዶ ነው መሰለኝ። ውዳዋታችን በጣም ይቅርታ፣ ፊልሙ ምን አይነት እንደሆነ ለማጣራ ሰዓት አልነበረኝም ነበር። በጣም አሞሽ ይሆናል። እውነት የሚያስፈራ ፊልም ሆኖን አላወኩም ነበር። አይ አይ፣ የሚያስፈራ ፊልሞች በጣም ነው የምወደው። ምንም ችግር የለውም። አቶ ሰርሚት በዚህ ምክንያት ተናዶብሃል አይደል? ግን አቶ ሰርሚት ለምን አሊን ተቆጣኸው? ማድረግ አልነበረብህም። አየህ፣ እኔ የምሬ የሚያስፈሩ ፊልሞችን እወዳለሁ። የምሬን ነው። ብዙ ጊዜ በሳምንት አንድ ጊዜ የተወሰኑ የሚያስፈሩ ፊልሞችን ተከራይተን እናያለን። እባክህ ገብተን እንጨርሰው። ወይዘሮ ዴኒዝ፣ ለዚህ የማይረባ ሰው አትከላከይለት። ምን አይነት ፊልም ነው ሰዎች የሚበላሉበት? በዛ ላይ አሁን ሄደን ምግብ ልንበላ ነው አደል እንዴ? በኋላ መጥተን ፊልሙን እንጨርሰዋለን። ምግብ ቤቱ እዚሁ ቅርብ ነው ያለው። ኒድ እባክሽ። ይኸውልሽ፣ በድጋሚ በጣም ይቅርታል። ይሁን ላይ እሱ ጥፋት ነው። ናሪን፣ እስቲ እባክሽ ሁሉንም ነገር ንገሪኝ። ስለሚሰማሽና ስለምታስቢው ነገር በሙሉ ለእኔ ንገሪኝ። ሙሉ ሌሊቱን እኮ እዚህ ቁጭ ብዬ አዳምጥሻለሁ። የምሬ ነው፣ ግራ ገብቶኛል። ስለ አንተ ምን ማሰብ እንዳለብኝ አላውቅም። የምሬ ነው፣ ስለምንም እርግጠኛ መሆን አልቻልኩም። አጠገቤ ባልነበርክ ጊዜ ሁሉም ነገር ቀላል ነበር። ማለቴ የማላህ ጊዜ ላይ ከዚህኛው በተሻለ ጤነኛ ህይወት ነው የነበረኝ። እየኖርኩ ነበር፣ ራሴ መቆጣጠር እችል ነበር። እና ከዛ በኋላ ከኤርማ ጋር እንደገና ወደ ህይወት የገባ። እስከ ዛሬ ድረስ ህይወቴ ውስጥ ገብተህ ብዙ ነገር አድርገኸኛል። ታውቃለህ፣ ብዙ ነገር ተከስቷል። እውነት ለመናገር ስለ እያንዳንዱ ነገር መርሳት አልችልም። እና ፍርሃታው ምንም እንዳልተፈጠረ አንተን እንዳገባ እየጠየቅከኝ ነው። ይህንን ደግሞ አልችልም። እኔ ከምሬ ነው፣ የምሬ ነው፣ አንተን ከዚህ በኋላ ማመን አልችልም። ፍርሃት ናሪን፣ መጋባታችን አይቀርም። ሁሉንም ነገር እንድትረሺው አደርጋለሁ፣ ቃል ገባልሻለሁ። ሙሉ ጥርጣሬሽ እንዲጠፋ ነው የማደርገው። ግን እንደዚህ እየተጣላን ይህንን ነገር በጭራሽ ማድረግ አንችልም። እንግዲያውስ እነዚያን ጥርጣሬዎች እንድረሳ ለማድረግ የምትችልበትን መንገድ ፈልግ። እፈልጋለሁ። ከውስጥሽ ሙሉ ጥርጣሬሽ እንዲወጣ ነው የማደርገው። ግን በዚህ ጊዜ እንደዚህ ተጣልተን ደግሞ ማድረግ አልችልም። በጥሩ ሁኔታ ስለተንከባከብከኝ ያለፈውን ነገር ሁሉ ማጥፋት ትችላለህ ማለት አይደለም። ናሪን፣ ግን በመጥፎ ሁኔታ ስላስተናገድኩሽም ይጠፋል ማለት አይደለም። አይ ፍርሃት፣ አይ ሊሆን አይችልም። እውነቴን ነው፣ የእውነት ይሄ ሊሆን አይችልም። እውነቴን ነው እየነገርኩ ያለሁት። አንተ ማግባት በጣም ያስፈራኛል። በጣም እኔን? አዎ አንተን። አዎ በጭራሽ አንተን አላምንህም። ምክንያቱም በአንድ በኩል ምን አይነት አስደሳች የሆነ ኑሮ እንደሚኖረን ትነግረኛለህ፣ ግን ሁሌም በመጨረሻ ጥለኸኝ ትሄዳለህ። ሁሌም ጥለኸኝ ትጠፋለህ። አዎ በጣም ስለምፈራ አላምንህም። ምክንያቱም አሁን እሺ ብልህ እኛ ላይ መጥፎ ነገር እንደሚፈጠርብን አውቃለሁ። በድጋሚ እንደሚፈጠር እርግጠኛ ነኝ። እንዴት ነው እሺ ብዬ የምቀበልህ? ንገረኝ፣ እንዴት ብዬ ነው እሺ ብዬ የምቀበልህ? ከዚህ በኋላ እኔ አንተን ማመኑ በጣም ነው የሚከብደኝ። እሺ ናሬን፣ እሺ እሺ፣ በቃ አንገባ። ምንም ማድረግ አልችልም ፍርሃት፣ በጣም ይከብደኛል። እሺ ዛሬ ማታ መልሰን ስለዚህ ርዕስ አናወራም። በቃ በጣም እየገፋዎች እንደሆነ ተሰምቶኛል። በቃ ብቻሽን ብትሆሽ ደህና ትሆኛለሽ። በቃ ለማንኛውም ስትረጋግ ይመለሳለሁ። ቆይ ምንድን ነው ያደረግኩት? ምን እያደረግኩኝ ነው? ለምንድን ነው ከምንም በላይ በጣም የማፈቅረውን ሰው እምቢ ያልኩት? ለምንድን ነው እንደዚህ አይነት መጥፎ ነገር ራሴ ላይ እያደረግኩኝ ያለሁት? ቆይ ለምን? ኡፍ!
አሁን ሲበቃል ማጥናቱ ይበቃል አአ በጣም ነው ይሳለችኝ ቆይ ምን ላድርግሽ እንዳች ዝም ብዬ ቁጭ ልበል በፈጣሪ አውነት ባንች ምክንያት እየተጨናነኩ ነው ታዩ በቃ ወጣ ሴት እኮ ነሽ ውጪ ውጪና ዘና በይ እስቲ አ ይበቃሻል ሙሉ ቀን ቤት ሆነሽ ስታጠኚ ነው የምትይ ወይ ደግሞ ስታለቃቅሽ ነው የማይሽ በጣም ነው ይሳለችኝ እባክሽን በቃ ውጪ ለምንድን ነው እንደዛ የምትይ እንደኔስ ለምንድን ነው የማለቃቅሰው በፈጣሪ ስራ ስለበዛብኝ ምንም ጊዜ ማግኘት አልቻልኩም ደግሞ ስለፈራተ ምንም ግድ የለኝም እሺ እንወራረድ እሺ ችግር የለውም እንወራረድ ታያለሽ ዲኒዝ መጀመሪያ ከማይ ወንድ ጋር አብሬ ነው መሆነው እሺ ከዛ የተሳሳትሽ እንደሆነ አሳይሻለሁ ማለት ነው አረ ታያለሽ ምንም የሚያሳምን አይደለም በፈጣሪ አይሆንም ዲኒዝ አቁም እያልኩሽ ነው እንዳጠና እንኳን አታደርግኝም አይደለ ደብሮኛል ታውቃቸዋለህ እንዴ ሁለቱ ሴቶች ነው አዎ ምንድን ነው ወደድካቸው እንዴ አዎ ሁለቱም በጣም ቆንጆ ናቸው ብዙም አትቆምጥ ከአንተ ጋር አይሆንም እሱን አታውቅም ወንድሜ መወራረድ ትፈልጋል የምፈልገው ነገር ሳላረቀርች አይተኸኝ ታውቃል ግን መኪና ነው የምወስደው መኪናህም ደብረሃለች መሰለኝ ተስማምተናል በሁለት ሳምንት ውስጥ እነዚህን ካላጠመድኳቸው ቁልፉ ያንተ ይሆናል በላውን የምታውቀውን ነገር ሁሉ ንገረኝ እና እዛ ጋር የምታያት ጥቁር ጸጉር ያላት ሴት ሁሌም ማጥናት ነው የምታውቀው እና ማታ ማታ ደግሞ ስራ ትሰራለች መሰለኝ ሁሌም ወደዚህ አርፍዳ ነው የምትመጣው እና ሌላኛዋ ደግሞ ኢስታንቡል ውስጥ አንደኛ ሀብታም ነች ማለት ትችላለህ ተጫዋች ሳቂት ተናቀበጥ ነገር ነች ናሪ ነው ወደዚህ ተመልከች ያው እሱ እዚህ አሁን እኛ ጋር ተቀጥሮ ነው የሚሰራው ስም ማን ነው ናዝሚ አቶ ሜቴ እሺ ከእንግዲህ በኋላ ከናዝሚ ጋር ነው የምትሰሪው እሺ እሺ በመስተንግዶም ያግዝሻል እሺ እሺ አቶ ሜቴ እሺ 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 በቃ አሁን ንግባና የምትለብሰው ነገር እንፈልግ አይደል እንዴ እሺ ወዘሪት ናሪን ተመልሼ እመጣለሁ ይኸውልህ በጣም በክብር ማውራት የለብህም እባክህ ጓደኛሞች ነን ምን መሰለው እንድሜ እዚህ ምግብ ቤት ውስጥ ሁለታችንም እኩል ነን ግን ቀድሜ ልንገርህ ስራው ትንሽ ከበድ ሊል ይችላል ሁሌም ትእዛዞቹን ስትቀበልና ደንበኞቻችን ሲመጡ ጠንቀቅ ትላለህ አይ ግን በፍጥነት ነው የምለምደው እሺ በጣም ጥሩ እንግዲህ እናያለን ወይዘሪት ናሪ ምናልባት ካልደበረሽ አብሬሽ ብሄድ ምን ይመስልሻል እሺ እሺ ናዝሚና ኢስታንቡል ዩኒቨርሲቲ ውስጥ እግግ ያጠናሽ መሆኑን ካለቃችን ነው የሰማሁት አዎ እየተማርኩ ነው አንተም ትማራለህ አዎ ግን በህዝብ ግንኙነት የትምህርት ክፍል ውስጥ አጥንቼ ነው የጨረስኩት የልጅነት ህልሜ አቃቢ ህግ መሆን ስለነበር ፈተናውን ወስዳለሁ ግን ከፍተኛ ውጤት ነው የሚጠይቀው ወይዘሪት ናሪ እባክሽን አይ ሪፋት ዛሬ ከአንተ ጋር አልመጣም እሺ አንተ ሂድ በቃ በኋላ እንገናኛለን ከእሱ ጋር መሄድ ነበረብሽ አይ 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 አየሩ ደስ ይላል ችግር የለውም ዛሬ በእግሬ ነው የሚሄደው እሺ ሹፌርሽ ነው እንዴ አይደለም አብራኝ የምትኖረው ጓደኛ ሹፌር ነው እሱን እርሳው ለማንኛውም ምን እያልክ ነበረ ህግ ማጥናት ትፈልጋለህ እና ከዛስ አዎ ግን በተመሳሳይ ጊዜ መማርና መስራት ትንሽ ከባድ ይመስላል በጭራሽ ብዙም የሚከብድ ነገር አይደለም ቀላል ነው ጥሩ ተስፋ አድርጋለሁ ምንም አልገባኝም ይሄ የማይረባ ደግሞ ማን ነው ሁሉንም አልወደድኳቸውም ሌላ ቀለም ነው የምፈልገው ሌላ ለየት ያለ ቀለም ነው የምፈልገው ይሄኛው እንዴት ነው ወይዘሪ ዴኒዝ ይሄ ካልተሳሳትኩ እየፈለግሽ ያለሽው ይሄንን ነው መሰለኝ እንቺ እስኪ ይሄንን ሞክሪ እስቲ እንደ ገመትኩት ምናልባት ቀሚሱ ካጠረሽና ይሄን ጫማ ካደረግሽው ሙሉ ይሆናል የውበት ባለሙያ ነህ እንዴ አይ አይደለሁም ግን ቆንጆ ሴት ምን መልበስ እንዳለባት በደንብ ጠንቅቄ አውቃለሁ እና አንቺም ውብ ሆነሽ እንድትታይ ላግዝሽ እችላለሁ ዴኒዝ ነው አይደል ስምሽ ካያ እባላለሁ ስላገኘው ደስ ብሎኛል እኔም እንደዛው ዴኒዝ ወይዘሪት ናሪ በስቴት እንደነበርሽ ተናገሪ ምሽቱን በሙሉ የት ነበርሽ ዴኒዝ ምን መሰለሽ ናዝሜ የሚባል አዲስ ሰው በሬስቶራንታችን ውስጥ በአስተናጋጅነት መስራት ጀምሯል
እና አብረው የተወሰነ መንገድ በግራችን ዞር ዞር ብለን አብረሹ ከተራመድሽ በኋላ ምን ተፈጠረ? ንገሪኝ እስኪ። በስቲ ተናገሪ። ንገሪ ንገሪ። ምንም አልተፈጠረም። ያን ያህል ትልቅ ነገር አይደለም። ማውራት ብቻ። ጥሩ ልጅ ነው። እና አንድ ላይ ተራመድን በቃ። ደግሞ ህግ ማጥማት ይፈልጋል። አንድ አይነት ፍላጎት ነው ያለን። ማለት የሁለታችንም ራሳችንን ለማስተዳደር እየሞከርን ያለ ነው። ያን ያህል ትልቅ ነገር አይደለም። መልካም ሁሉ መኝልሻለሁ። ውይ እኔ ደግሞ ይሄን ካልነገርኩሽ የምሞት ይመስለኛል። ስሚ ዛሬ እኔም የሆነ ልጅ ተዋውቄ ነበር። ወጣት ቆንጆ፣ በዛ ላይ መልከ መልካምና የስራ ሰው ነው። እጄን ያዘኝና ስልኬን ተቀበለኝ። ባይፈልግ እንኳን እኔ ራሴ እሰጠው ነበር፣ ግን ዋናው ቁም ነገሩ አይደለም። እና ምን አደረገ? ወዲያው ደወለልሽ? አሁን ደውሎ ነበር። ዛሬ ማታ በረራ አለበት እና ከዛ በፊት ሊያገኘኝ ይፈልጋል። ምን ላድርግ? በጣም አጥብቆ ስለጠየቀኝ ደስ አይልም ብዬ እሺ እንገናኛልኩት። ምስኪን። አዎ አይደል ውዴ? አዎ አዎ። አንቺ ወርቅ ልብ አይደል ያለሽ? እና ማንም ላይ መጥፎ ነገር ማድረግ ደስ አይልሽም አውቃለሁ። አልወድም። ነገ ይመጣና ከዛ አንድ ላይ ሆነን ምሳ እንበላለን። እሺ። ከዛ ይዞኝ ይሄዳል። ዛሬ ማታ እንዴት ነው የምተኛው? በጣም ጓጉቻለሁ። አሁን ክፍት የሆነ ጸጉር ቤት ይኖራል እንዴ? ተይ ተይ ተይ፣ ጸጉርሽ አሁን እንዳለው ያምራል። ሂጂና ተኚ። ሳትተኚ ስትቀሪ በጣም ጭንቀታም ሰው ነው የምትሆኚው። ስለዚህ አሁን ቶሎ ብለሽ መተኛት አለብሽ። ልክ ነሽ ናሪን። ናሪን፣ አሁን ሁለታችንም የወንድ ጓደኛ ሊኖረን የሚችልበት እድል አለ ማለት ነው። ያንቺ ሊሆን ይችላል፣ ግን እኔ ምንም የተረጋገጠ ነገር የለውም። እንደ ሁኔታው ነው። ስሚ ዴኒዝ፣ አሁን በሂጂ፣ እኔ ላጥናበት። አንቺም ስራ አለብሽ መሰለኝ። እርግጠኛ ነኝ ጸጉርሽን ታስተካክያለሽ። እሺ በይ፣ ማስክ ፊቴ ላይ ላድርግ፣ በኋላ እንገናኛለን። ቻው። እብድ ሴት። ናዝሜ እንዴት አደራችሁ? እንዴት አደርሽ? ደንዝ ምን እያደረግሽ ነው? ቁጭ በይና በስርዓት ቁርስሽን ብይ እንጂ። አይ አይ፣ እስከ ምሳ ድረስ ምንም አልበላም፣ ቦርጭ ያወጣብኛል። በቂ ነው፣ ቆንጆ ሆኜ መታየት አለብኝ። ጅላቱኝ፣ በፍጹም አይሆንም። በረሀብ ልትወርቂ ነው እንዴ? ቁጭ በይና በስርዓት ቁርስሽን ብይ። ቁጭ በይ። ደስ ይለኝ ነበር። እጁ ላይ ውድቅ ብል አለ አይደል? ልክ እንደዚህ። ውዴ ምን ነው? እዛ ጋር በጭራሽ ላይ አልቻልኩም። አዲስ ሰው ተዋውቃለች እና ሰሞኑን በጣም ደስታ ውስጥ ናት። መዘጋጀት አለብኝ። በሉ ሄጃለሁ። እሺ ቻው። አሁን እሺ፣ ማናቸውን ነው ማስተናግደው? ምንድን ነው ያልከው ውዴ? ሻይ ልስጥሽ? አይ አይ አይ፣ ይበቃኛል፣ አመሰግናለሁ። እንግዲህ ከጠገብክ ወደ ትምህርት ቤት እንሂድ፣ መንገዱ ሳይጨናነቀ። እሺ እሺ፣ እንሂዳ። አዲስ ነው፣ ከዚህ በፊት አይቼው አላውቅም፣ ግን አብሮት ያለውን ሰው አውቀዋለሁ። ምንድን ነው የሚፈልገው? ከጓደኛው ጋር በመኪናው ተወራርዷል። በአስራ አምስት ቀን ውስጥ ከነዛ ሁለት ሴቶች ጋር አብሮ እንደሚሆን ነው የተናገረው። በፈጣሪ እንዴት ነው እንደሱ የሚያደርገው? አላውቅም እንዴት እንደሆነ፣ ግን እርግጠኛ ሆኗል። ምንም ቢሆን የሚያገኘው መኪና ነው። አንተ የማትረባ ቆሻሻ! አሁን ያንን ውርርድ እኔ ነኝ የማሳይ። በሰው ስሜት መጫወት ምን አይነት ውጤት እንዳለው አሳይሃለሁ። ግድ የለም አሳይሃለሁ፣ ያንን ውርርድ አሳይሃለሁ። አይ ናሪን! አይ ስሚ፣ ፍቅር ይዞኛል፣ ፍቅር ይዞኛል። አምላኬ ሆይ በጣም ደስ የሚል ነው። በጣም ቆንጆ ነው። በጣም ደስ የሚል ሰው ነው። እና ግን ውስብስብ ነው። እንደማስበው ከሆነ እሱም አንቺን ይወድሻል አይደል? አላውቅም፣ ግን ማለቴ አንቺ ልጁ የስራ ሰው ነው። የስራ ሰው በጣም ስራ ስለሚበዛበት ለጸሐፊዋ ደውሎ ቀጣይ የምንገናኝበትን ቀን እንድታመቻችለት ነግሯታል። ስሚን ቆይ ዴኒዝ፣ ምናልባት ያገባ ሊሆን ይችላል እኮ። በዚህ ዘመን እንደዚህ አይነት ወንድ ለብቻው እንዲሆን የምትተው ሴት የለችም። በጭራሽ። ምን ሆነሻል? ወጣት እኮ ነው። እስካሁን ውትድርና አልገባም። 26 27 አመቱ ቢሆን ነው። ለምን እንደዛ አሰብሽ? ከናዚም ጋር እንዴት ናችሁ? ንገሪኝ። ውይ ዴኒዝ፣
باي አንነገረኝም የውነት በጣም ያፍራል አይናፋር ነገር ነው ልክ የሆነ ነገር ሊናገር ሲል ፊቱ ይቀላል ልረዳው አልቻልኩም አምላኬ እንደዛ ከሆነ ከባድ ጊዜ ነው የሚኖርሽ ግን እኔ የተወሰነ የገፋፋውት ነው እና ሳምንቱ መጨረሻ ላይ ፊልም ለማየት ተቀጣጥረናል ነው ያልኩሽ ያለሁት ያኔ በደንብ እናወራለን ስሚኝ መቼስ እንዲ ለምንሽ አድርገሻል አይደል ወዴ ኦሻላልሽም አይደል አልሽው እንዴ አይ እንደዛ ላደረኩም ወዴ ቀላል ሴት አድርጎ እንዳያስበኝ ብዬ አስብበታለሁ ነው ያልኩት በርግጥ አስብበታለሁ ካልሆነም ይቀራል ደባሪ ነሽ ካያ አይ በጣም ቆንጆ ነው አይ ከዚህ በፊት እዚህ መተህ ታውቃለህ አይ አላውቅም ግን ለምን እንደኔ መጣ ነው ይኸውልሽ በጣም ነው ራበኝ አሁን የሆነ ነገር እንብላ የዚህ ቤት ምግብ በጣም ነው የሚጣፍጠው ወይዘሪት ዴኒስ እንኳን ደህና መጣሽ እዚህ ንብላና ከዛ ወደ መዝናኛ እንሄዳለን ሄሎ አሁን መጥቷል ከወይዘሪት ዴኒስ ጋር ነው እሺ አንተ እዛው እንዲቆዩ አደርጋቸው እሺ እንደምንም ብለህ እዛ ቆያቸው እሺ በቃ እሺ እሺ ልዘጋው ነው ሰላም ወይዘሪት ናሪ በዚህ በኩል ሰላም በጣም አመሰግናለሁ ሪፋት አመሰግናለሁ በጣም ደክሞኝ ነበር እግሬን ራሱ ማንሳት አቅቶኛል አዲሱ ልጅ ታለ አብሮሽ የነበረው ማን ነበር ስሙ ናዝሚ ዛሬ አልመጣም አሞስ ለነበር ላለቃችን ደውሎ እንደማይመጣ ተናግሯል ሙሉ ስራውን እኔ ላይ ነበር ዛሬ ሙሉ ጠረጴዛዎቹ ተይዘው ነበርና ውስጡ ራሱ ሙልት ብሎ ነበር ኡፍ እግሬን ራሱ በጣም አሞኛል ስሚ በነገራችን ላይ ወይዘሪት ዴኒስ ደውላ ወደ ካፌው እንድንሄድ ነግራኛለች እዛ እየጠበቀችኝ ቆይ አልገባኝ ነገር ዛሬ እኮ ቀጠሮ ነበርት ምን ነው ተሰርዞ ነው እንዴ እኔ አላውቅም ምን አልባት ተሰርዞ ይሆናል እሺ በቃ እንግዲያውስ ምን ማድረግ እንችላለን እንሄዳ ምን አልባት በፈጣሪ ሪፋት ጎበዝ ሪፋት ምን እየተካሄደ ነው? ዴኒስ ከደወለችለት በኋላ ነው ማለት ነው ወደዚህ የመጣው? ለማንኛውም ዴኒስ ነው ወደ ቤት ይዟት ይሄዳል። ወድቀ? ምርጥ ነው። በጣም ታውቂያለሽ። በጣም ነው የሚጣፍጠው። ናዝሚ ሰላም ናዝሚ ዴኒዝ እናገኛት በጣም ደስ ይላል ይሄን ስላየው በጣም ደስ ብሎኛል ናሪን ምንድነው የምታወሪው ይሄ ኩካያ ነው ናሪን ላስተዋውቅ ናሪን ካያ በጣም የሚገርም ነገር ነው አንተ የምታሳፍር ሰው ነህ ቀኑ ሙሉ አሞኛል ብለህ ብቻህን እዛ ጥልህኝ ይቀርህው ለዚህ ነው በጣም ሊደከመኝ ሙሉ ስራውን ላይ ነበር የነበረው አንተ ግን እንደዚህ ዘንጠና አምሮብህ እዚህ ነው ያለው ቆይ ንገረኝ ብሩን ከየት ነው ያመጣው እንደዚህ በብራም ፍጥረት አትጥፋ እንጂ ናዝሚ ቆይ ግን አንድ ያልገባኝ ነገር ለምንድነው እንደዚህ ባለጌ ሲሆንከው ተናገር እንጂ ናዝሚ ከቺ ላስረዳሽ አንዴሽ እኔ አሁን የጓደኛዬ ሬስቶራንት ውስጥ ባስተናጋጅነት መስራት ጀምሯል ነግሬሽ ለኔ መሰራበት ቦታ ላስተናጋጅ ሂሳቡን እሷ ትከፍላለች አዎ እና ደግሞ የሚገርመው ለፊልምም ቀጥሮይ ነበር አንተ ይውሻል የማትረባ ምን አይነት ጨዋታ ጀምረህ ነው ማን ላይ ለምጫውት እየወከክ ነው አንተ ጀዝማ አሁንም አልወጣህም ደኔ ላቁም ይበቃ ተይው ተይው አልኩሽ ይሄ የማይረባ ተይው በቃ አልኩሽ ይሄ ራሱ አይገባውም አይሽ አይደል ምርጫችን ራሱ ተመሳሳይ ነው ስሚ ግን ቆንጆ ነበር ልክ አምላክ ተጠቦ እንደሰራው ቆንጆ ነበር እውነቴ ነው በጣም ቆንጆ ነበር አይደል አታምኝኝም ዴኒዝ እኔ ፍላጎቴ ከዚህ በላይ ነበር እሺ በአሁኑ ተጨማሪ ነገር ፈልጌ ነበር የፍርሃት መንፈስ ከራሴ ላይ ማጥፋት የሚችል መስሎኝ ነበር ይመስለኛል እስከ ሞት ድረስ እንደዚሁ መቀጠላችን ነው በቃ አዎ ምን ይደረግ እጣ ፈንታችን ነው ከነዚህ መንፈሶች ጋር መቀጠላችን ነው እስክንሞት ድረስ እንደዚህ መኖራችን ነው እና መቼ ማጥፋት አንችልም ወይ ግን አንቺ ለምንድን ነው ያሽኝ? ንዴቴን እሱ ላይ ሳልወጣበት ነው የመጣሁት። ግን አንድ ቀን መገጣጣማችን አይቀርም። አይቀርም እና ታያለሽ የዛኔ ምን እንደማደርገው። ሳይወጣልኝ ለምን ያሽኝ? አሁን እንሂድ ራስሽን ተቆጣጣሪ። ራሳችንን እዚህ ቤት ውስጥ አዋርደናል። ደግሞ ሁሉም ሰው ነው ያየን። አሁን የነበረ ይቀር። ሁሉም ችግር አያጠርም ሊገባኝ አልቻለም። ስማ
ሆት ዶክስ ለይሄ ገብቶ ነበር ምን ልታደርግ ነው ሰርሜት በእርንበት ቦታ ሁሉ ሰዎችን አስወጥተ ልታዘጋ ነው ሁሌ እንደዚህ ሊቀጥል ነው በትክክል ለምሳሌ በጣም በቅርብ ወደ ቬኔዲክ እንሄዳለን ለኤንሪኮ ደውዬለታለሁ ቦታውን ባዶ ያደረጉት ነው አንተን ማወቅ ፈልጋለሁ እዚህ ነው ያለሁት ሁሉንም ነገር መጠየቅ ትቻለሽ ለምሳሌ ዛሬ ውሎህ እንዴት ነበር ዚናን ቀልደኛ ትሁን ሂዱ ያዙት እንጂ በጧት ከእንቅልፌ ተነሳሁ ከልጄ ጋር ቁርስ በልቼ ወደ ትምህርት ቤት ላኳት እሺ ግን በምን ስራ ተጠምደ ነው የምትውለው የምትተዳደርበት ስራ ምንድን ነው ትልቅ ፎቅ ገዝቻለሁ ያላለቀ ስለሆነ እሱን እያስጨረስኩት ነው ችግር የለውም እንዲሁ ለማውራትና ለመግባባት ያህል ነው የጠየቅኩ አያይ ማለቴ አሁን እኮ እኔ ስራዬን እየነገርኩሽ ነው አስመጭና ላኪ ነኝ የምን አስመጭና ላኪ ብዙ ነገሮች ሁሉንም ነገር ተው በቃ ማለቴ ሆነም ቀረ ማውራት የማትፈልገውን ነገር እንደምትሰራ አውቃለሁ ምናልባት ከፈለክ ለምን እንደፈራውና ለምን እዚህ እንደመጣው ልትጠይቀኝ ትችላለህ አልጠይቅሽም ዛሬ መጥፎ ቀን ያሳለፍኩት ዲኒስ እንዳትነግረኝ ምንም ቢሆን አሊ ወደ ቤቴ ሊያደርሰኝ ይችላል? ዴኒዝ ዞርበል የትም ሄዳትሽ ወደ ፈለኩበት መሄድ ይችላልው ምን ታደርጋለህ አስራት አስቀምጠኛለህ አስፈልጊ ከሆነው ካስፈልገም እዚህ ቆልፈብሻለሁ ሰማይ ዛፈር የምሬን ነው እገርልሃለሁ ብዙ አትፈታተነኝ ከመንገድ አይ በቃሻል እንግዲህ ሻዴ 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 ለዚህ ቆንጆ ምሽት በጣም አመሰግናለሁ ወይዘሪት ዴኒዝ